አላቀም ግን ለእናንተ ይጥማቻል ብዬ ተላሳውኩኝ ነው ሰው ጸጉራችሁ እንደዚህ ይጀቀ ብሎ እንዲረዝምላችሁ ይሄ ለወንዶቹ ለሴቶቹ የሚጠቅመው ለወንዶች ደግሞ ራሳ በራሃ ከሆናችሁ ራሳ በራሃ ሳይሆን እንደዚህ ሻሸት ካለባችሁ ለእናንተ የሚጠቅም ለጸጉር የሚሆን ውህድ ነው ማሳያችሁ ፓፓያ አቮካዶ ሙዝ ነው የሚያስፈልገን ከዛ አንድ ላይ ብለንድ እናደርገውና ሎሚ እንጨምራለን ውህዱ ይሄን ይመስላል እንግዲህ ጸጉሬን እንደዚህ ሁለት ቦታ ከፍያለሁ ከዛ ምንድነው ማድረግ ያለባችሁ ግጥም አርጋችሁ ጣጥት እንዴ ምንድነው ምንድነው ለጻፍ ሲዘይ ጸጉራችሁ ለምትቀቡን ነገር በስቷል በጣም ይሄን ሰሞን ሳይ በጣም እየታዘብኩኝ ነው እንዴ በፊት አቮካዶ ሙዝ ምናምን የተለመደ ነገር ነው እንዴ አሁን በቆሎ ገንፎ አገንፍተሽ ከዚህ ትንሽ ኮረሪማ ጨምረሽበት እህልስ በላው ነው ስንል ጸጉሯን ቅብት ማቁላላት ዘይት እንዳይበዛበት ምናምን ትልና ኦ ቆንጆ ፍርፍር ልትሰራ ነው ስለዚህ ጸጉራን ቅብት እምትበሉት ነገር እኮ ነው ጸጉራችሁን የሚያሳምርላችሁ ማስገባት ነው ወደ ውስጥ ጥም አድርጋችሁ ጠጡት በዚህ ኑሮ ውድነት እንኳን ጸጉራችን ላይ አድርገን ወደ ወዳችን ገብቶ ማለት ነው ሊጦ ተጋግሮ አላልቅ ያለው ወንድማችን በሌላ የቅባት ታምር ተመልሷል። ውሃ ግቢ ውስጥ ነበረ ቧንቧ በጣም እየተሸገርኩ ነበረ። ቀንም አትመጣም ለሊትም አትመጣም። አሁን ደግሞ ምን ሊለድ ይሆን? ምንም ውሃ ጠብ አትልም በፊት አጠፋም ነበረ። እሺ ከዛ በኋላ ጠበኩ ጠበኩ ትዝ ሲለኝ አሃ አልኩና ገባውና ይሄንን ቅባት አወጣውና ግልፍጥ እየዘጉ ነው እንጂ ይሄ ውሃ ተሰብሮ አይደለም ተበላሽቶ አይደለም። ወናተ እዚህ ጋር ለከብላል ይሄ እጂ ሚዘጋውን ይያዛል በፍራት ይሞላል ይሄ ውሃ አሁን ማታ መምጣት አለበት ብዬ ይሄንን ዘይት ቀባውና ወደ ቤት ገብቼ ወገን በውሃ ጦት ለተሰቃየው የወልቂጤ ሕዝብ መፍትሄ ሳናገኝ አንቀርም ወደ ማጥና ገባውና በኋላ ቆየት ብዬ ስመጣ ውሃ መታለች የፓርላማ ወንበር ምንኛ ታደለ የፓርላማ ወንበር መላመላ ምንኛ ታደለ መላመላ ለላ የፓርላማ ወንበር ምንኛ ታደለ የፓርላማ ወንበር መላመላ ምንኛ ታደለ መላመላ ከሰው የተሻለ ችግኛ በቀለ እኔ በጣም ከፍቶኛል አባት ያልቻልኩም ቦን ስማም ልዲ ምን ሆነሽ ነው እናትዬ ምን ሆነሽ ነው ምን አጋጥሞሽ ነው እንትን ትረዳኛችሁልን በቃ ይላንተ ለመንገድ በጣም ይከብደኛል አባት ትላገር ሁሉን ሰው ታውቃለህ ብዙ አስተያየት ሰጠኛል በጥቂት ምክንያት ነው እሺ ውሃ ጠጡኝ ቡርቴ አቃለሁ ልጅዬ ይበእውነት አቃለሁ ልጅም ሆነሽ ያው ከልጅነትሽ ጀምሮ ጡትሽ ትልቅ እንደሆነ አቃለሁ አይናት ጉድ መጣብኝ ማታ ማይ ሆነ መሰራት ነው ፈልገው ምን እንደን ብሉ አንተ እሺ ባደጉት ሀገራት እንደምናየው ከሆነ መሪዎች ሀገር ማስተዳደር ሲከብዳቸው በገዛ ፍቃዳቸው ስልጣናቸው እንደሚለቁ እናያለን እርሱ ስልጣኑን ለመልቀቅ አላሰቡ እሺ ይሄንን እንዳመቱ ምርጥ ቀልድ አድርገን እናስደዋለን እኔ ግን አላሰብኩም ክሪስ ግን አወኩሽ ናኩሽ ነው አይደል ቆይ እኛ ስልጣን ስንይዝ የኢትዮጵያ ህዝብ ስንት ነበር 120 ሚሊዮን አሁን ስንት ነው 100 ሚሊዮን የኛ ግብ ስንት ማድረስ ነው 50 ሚሊዮን ይሄን ሳናሳካ ደግሞ አንለቅም ሁለተኛ ይሄ ህዝብ ከሃይማኖቱ የራቀ እንደሆነ ማናችንም ጠንቅቀን እናውቃለን እዚህ የሚመረተውን ስንዴ ሙሉ ለሙሉ ህዝቡን እያጾምን ወደ ውጪ ኤክስፖርት ባናረግ ኖሮ ይሄ ህዝብ ከፈጣሪ አይርቅም ይርቃል ፍልሰትን በተመለከተ ደግሞ ከንቲባችን ፍልሰት በእኔ ይብቃ ስላሉ ለህዝቡ በማሰብ ነው የከለከለው በመጨረሻ ክሪስ መቆንጠጥ አምሮሻል ስንወጣ ይኸውላችሁ አንዴ አትንጫጩ እኔ ሴጣን እኮ ወደ ሰፊ ነኝ ይኸውላችሁ አዳምጣችኋለች አሁን ሀሳባችሁን ግለጹልኝ ይኸውልህ ሴጣን እኛ አንተ ከስልጣን እንድትወርድ እንፈልጋለን ትወርዳለህ አትወርድም አሁን ይኸውልህ እኔ ሴጣን ምን አድርጌ ነው የምወርደው ከስልጣን ይኸውላችሁ አንዱ ጦጣ ማነው ጦጣ አልኩኝ ታውኒ ግን ምን አደረኩኝ በስልጣኔ ላይ እኮ በቀው ለዛ ታሸፈረ ሳትፋፋት ያደረኩላችሁ ከዚህ በለች እዚህ በይ በቃ ሳት በሌለበት ሁሉ ሳት ጫርኩኝ አይደል እንዴ ነው በቃ ሲኦል ውስጥ ሊኖር የሚገባው ለዛት በሙሉ
ሰጣችሁ እንዴ? እኔ ስንት ማሻሻያዎች አድርጌያለሁ። እኔ ከመጣሁ በኋላ የተቀየሩ ቦታዎች ነው። እዚህ ታች እሳት አለ፣ እታች እሳት አለ፣ እዛ እሳት፣ ምስራቅ፣ ምዕራብ፣ ሰሜን ደው እሳት ነው እንዴ? እኔ ምን አድርጌ ነው ሙርዶ? ለማንኛውም ይውላችሁ፣ አንድ ወፍ ነበረች። እሺ አዎ፣ እሺ ስትሏት በረረች። እሷ ወፍ ተመልሳ እስካላረፈች እኔ ከስልጣን ያለ ጥሩ ጥያቄ ነው የተከበሩ ኮማች። መልሶ ምንድን ነው? ኢነርጂ ኢዝ ኢኳልስ ቱ ኤምሲ ስኩዌር አባቭ ዘ ስካይ ዳውን ዘመንኪ ሃንድ ነው መልሶ። አመሰግናለሁ። አዎ አመሰግናለሁ፣ አመሰግናለሁ። ሐሳቢ ምንድን ነው? አመሰግናለሁ፣ አመሰግናለሁ። እሺ ቴንክ ዩ። እሺ ምን አይነት አጨብጫቢ ናቸው በእናትህ? ይሄን ቁረጠው፣ ይሄን ቁረጠው። ያች አቤት ምን ይላሉ? የተሰኘው ፕሮግራማችን ላይ ነው የምንገኘው። ልጆች ጡት በተፈጥሮ እዚህ ጋር ነው የሚገኘው። እሺ ታዲያ የእሷ ምን ሆኖ ነው እዚህ ጋር የወረደው? ለመግለጽ ይከብዳል ለማስረዳ። ምንድን ነው የምደነግጭው? ጠቅላይ ሚኒስትር ዶክተር አብይ አህመድን ታውቀዋለህ? እኛ ሰፈር ናቸው። ጠቅላይ ሚኒስትር ባይሆኑ ኖሮ ምን አይነት ፊልድ ቢሰሩ ወይም ምን አይነት ስራ ቢሰሩ ያምርባቸዋል? እኔ ለራሴ ስራ አላገኘውም፣ የሰው ስራ ነው እንደምመርጠው። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ትለያለህ ማርያምን። በስመ አብ እኔ አላምንም ጋይስ፣ አንተ እንዳትወርቅ እባክህ። እንዴ እኔ አላምንም። የማስተዋል ድብቅ ችሎታ ምንድን ነው? ድብቅ ችሎታ የለኝም በእውነቱ፣ ግን ትንሽ ሙዚቃ ሞክራለሁ። ማለት ያው እዛ ጋር ምን አልክ መሰለህ? ዘፈን አልዘፍን። ምን ነው መዝሙር ባይሆን ክላሽ አላረ በጀት የለንም። አይ ዘፈን አልዘፍን። ምን ነው መዝሙር ባይሆን? ሁላችንም ማስመሳዎች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ እያልን አንቺን መሰለ ማናለ አንቺን መሰለ ማናንላለን ውስጤን የሚያቅልኝ የሚረዳ ሰውም የኖረው ሰውል የኖረው ሁሌ ሲጎዳ አንቺን ይሻለ አሳምሮ ውባርጎ ይሻል አኔል ይልቤ አንቺን ይወድሻል። አረ የምን ቁርጫ ነው አንተ? አትፈታም እንዴ? በደንብ ከከወኝ ትክክል ናችሁ። ያለሁት የመቃብር ስፍራ ነው። ነገር ግን የሰው ልጆች የሚቀበሩበት የመቃብር ስፍራ አይደለም ያለሁት። ያለሁት የእንስሳት መካነ መቃብር ነው። እዚህ ውስጥ ድመት፣ ውሻ በክብር የሚያርፉበት የቀብር ስፍራ ነው። ሞቱ በኋላ ባለቤቶቻቸው ከቀበሯቸው በኋላ ለማስታወሻ ያኖሩላቸው ጽሁፎች በራሱ ምን ያክል ሰብአዊነት የት ጥግ ድረስ እንደሚሄድ በትክክለኝነት ማሳያ ነው። ፍቅር ከዚህ ቦታ ውጭ ማሳያ፣ ከዚህ የበለጠ ማሳያ ቦታ አለው ብዬ አላስብም። ሰው ስንሆን ትክክለኛ ሰብአዊነት ሲሰማ እንኳን የሰው ልጆችን በግፍ መግደል ቀርቶ እንዲህ ለእንስሳ እንኳን ለእንስሳ ከሰው ልጅ አልፎ ለእንስሳ እንኳን በዚህ ደረጃ ተከብሮ በሉት የሚጠጡት የሚተኙበት ከዛም አልፎ ደግሞ ቀብራቸው እንኳን እንዲህ ያማረ እንደዚህ አይነት ቦታ ነው እረፍታቸው እንኳን የሚሆነው። እና ለእኔ ሰብአዊነት፣ ፍቅር ከዚህ በላይ ማሳየ ብለው ብዬ አላስብም። በጣም ነው የተገረምኩት። ሙሉ የመቃብር ስፍራውን በሁለተኛው ዩቲዩብ ቻናሌ ላይ አስጎበኛቸዋለሁ። ከቤተሰብ ቤት ወጥታችሁ የራሳችሁን ቤት ለመከራየት ወይም ደግሞ ለብቻችሁ መኖር ካሰባችሁ ይህ ቪዲዮ ለእናንተ ነው። እስከ መጨረሻ ድረስ ተመልከቱት። ከቤተሰብ ቤት ስወጣ ለብቻ መኖር ስጀምር ልገዛቸው የምችላቸውን እቃዎች ልንገራችሁ። ናው ይሄ የምነግራችሁ መጀመሪያ ከቤት ስወጣ የማደርጋቸው ነገሮች ናቸው። አንደኛ አልጋ ነው። አልጋ ላይ በረንብ አድርጌ ኢንቨስት አደርጋለሁ። ምክንያቱም ለጀርባ ህመም ምናምን የሚባል ነገር አለ። ፕላስ እኔ እንቅልፌን በጣም ወዳለሁ። ስለዚህ አልጋ ላይ በረንብ አድርጋችሁ ኢንቨስት ብታደርጉ ይመረጣል። እኔ ደስ ነው የማደርገው። ሁለተኛ ፍሪጅ እጅግ በጣም አስፈላጊ ነገር ነው።
ምክንያቱም እኔ አሃብ ኖ ተንደንሲ ላይክ ሳምንት ሙሉ በየቀኑ ኩክ ማድረግ ስለዚህ ማድረገው ምንድነው የአንድ ሳምንት መበላቸው ነገሮች ፕላን አደርጋለሁ እሁድለት ወይ ቀዳሜለት ሙሉን ኩክ አርጌ ፍሪጅ ውስጥ አስቀባለሁ የዚህን ጊዜ ሳምንት ሙሉ ኪችን ውስጥ ዞር በያልቀባም just የተሰራው ነገር አውጥቶ መብላት ነው and እናንተም ያንን ብታረጉት ሞር ይመረጣል ሌላኛው ቁምሳጥን ኦፍ ኮርስ ላይክ እኔ ፐርሰናሊ ሚኒማሊስት ነኝ አንደኛ ሁለተኛ በጣም ኦርጋናይዜሽን ወዳለሁ ስለዚህ ቁምሳጥን ወይም ደግሞ ድሮወርን ብትገዙ ይመረጣል ያላችሁ ነገሮች እንዳለዛ ውስጥ ለማስቀመጥ ማለት ነው this is በጣም essential ልበበሉ በጣም essential ናቸው ለኛው ደግሞ የኪችን እቃዎች ኦሬዲ ከፍሪጅ ጋር ያየዘው የሚመጣ ነገር ነው ላይክ ኩክ ስታረጉ ምን ስታረጉ ነገር ግን እዚህ ላይ ባካችሁ አላስፈላጊ ነገርን በጠቅላላ አስወግዱ only የሚጠቅማችሁ ነገሮች ብቻ ግዙ ስለኛው ለጤና የሚሆን ንጽህና የሚሆን ነገሮችን ለመግዛት ሞክሩ ማለትም ላይክ እንደነ አክቹሊ አላቂ እቃዎች ምን እላቸዋለሁ አይደለ yes እሱን በመጀመሪያ ልት ብታረጉ ጥሩ ነው እኔ ፐርሰናሊ እቃዎችን ስገዛ በነገራችን ላይ አዲስ እቃ በፍጹም አልገዛም ምክንያቱም አንኛ አቅሙም የለኝም ገንዘቡም የለኝም ሁለተኛ ደግሞ አይ ቲንክ የድሮ እቃዎች kind of ጠንካራ ናቸው you know like በታገኛቸው so እኔ እንደዛ ነው ማደርገው use የሆኑ እቃዎችን እገዛለሁ and በረምባርጌ ሳኒታይዝ አደርጋቸዋለሁ well actually ለእናንተ ሜን ነው ሪከመንድ ማደርጋችሁ so use የሆኑ እቃዎችን ግዙ በረምባርጋችሁ ሳኒታይዝ አድርጓቸው አጽዳቸው and that's it you're good to go what if it more ገንዘብ ሲኖራችሁና ስትችሉ ሌሎችን አዳዲስ ነገሮችን መግዛት እንችላለን ስለዚህ ለአሁን ግን በአቅማችን ነው እና like የተናቁ እቃዎችን ብታነሱ more እናንተ ተጠቀማላችሁ ለጊዜው መመክራችሁ ምንድነው ከአራት እስከ 6 ወር ለትኖርበት የምትችሉበት ፋይናንስ ሊኖራችሁ ይገባል ምክንያቱም ሀገሪቷ ነገ ወዴት እንደምትሄድ ነገ ምን እንደሚያጋጥመን አናቅም ስለዚህ ከቤት ከመውጣታችሁ በፊት እባካችሁ ከአራት እስከ 6 ወር ፋይናንሻሊ በጣም ሰፖርት ሊያረጋችሁ የሚችል ገንዘብ ሴቭ ማረጋችሁን እንዳትረሱ so ባጭሩ ይሄን መስላል እንግዲህ የምገዛቸው ነገሮች በርግጥ ብዙ ሌሎች ነገሮች አሉ ከእናንተ ጋር ወደፊት ሼር አደርጋቸዋለሁ and plus ምናልባት ቤቴን ያሳያችሁ ምን እንዳለኝ ደግሞ YouTube ቻናል ላይ ፖስት አደርጋለሁ ስለዚህ እዛ ላይ ማየት እንዳትረሱ so እዚህ ላይ ጥያቄ ካላችሁ ለሚኖርና ለመመለስ ሞክራለሁ and that's it thank you